ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት የኪያር ወይም የኩከምበር የሰላጣ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም Subscribe ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። የኪያሩን ወይም የኩከምበሩን ሰላጣ ለመስራት የሚያስፈልገን አንድ ትልቅ ኩከምበርን የተጠቀምኩት ሙሉውን፣ ዘይት፣ ትንንሹ ቲማቲም ወይም ቼሪ፣ አንድ ኩባያ በቀጫጭኑ የተቆራረጠ ካሮት፣ አንድ ኩባያ ዳቦ፣ ዳቦ ተቆራርጦና ተቀምሞ ቶስት የተደረገ ነው፣ አንድ የሻይ ማንኪያ ጨው፣ አንድ የሻይ ማንኪያ ቁንዶ በርበሬ፣ ሁለት ቃሪያ፣ ሽንኩርት እነጭ ሽንኩርትና ሎሚ ናቸው። ሽንኩርቱን፣ ኪያሩን ወይም ኩከምበሩን፣ ቃሪያውንና ቲማቲሙን አጥቤ ከትፍ ያዘጋጃቸዋለሁ። ከትፍ ያዘጋጀኋቸውን ሰፋና ጎርጎድ ባለ ቃል ያስገባለሁ። ለመቀመም እንዲመቸን ሰፋና ጎርጎድ ያለ ሳህን ብንጠቀም ጥሩ ነው። የሰላጣው ማጣፈጫ አዘጋጃለሁ። ሎሚውን እጨምቀዋለሁ። በሎሚ ፋንታ ቬነገር ወይም አችቶ መጠቀም እንችላለን። በብርጭቆ ውስጥ 2 የሾርባ ማንኪያ ጨምቄ ካዘጋጀሁት ሎሚ አስገባለሁ። አንድ የሻይ ማንኪያ ዘይት አስገባለሁ። ዘይቱን የኦሊቭ ዘይት ነው የተጠቀምኩት። አትክልት ዘይትም መስራት እንችላለን። አንድ የሻይ ማንኪያ ቁንዶ በርበሬ፣ አንድ የሻይ ማንኪያ ጨው አስገባና አዋህዳቸዋለሁ። እነጭ ሽንኩርቱን ፈጭተን ወይም ድቅቅ አድርገን እናስገባዋለን። ከዛም በደንብ እስኪዋሃዱልን ድረስ እናቀላቀላቸዋለን። አሁን ደግሞ አትክልቶቹ ላይ ካሮቱንና ዳቦውን አደርጋለሁ።
የሰላጣ ማጣፈጫውን ዙሪያውን እናደርግና በደንብ እስኪቀላቀሉልን ድረስ እናዋሃዳቸዋለን። ሁሉም ቅመሙ እንዲደርሳቸው በደንብ እናቀላቀላቸዋለን። ይህን ይመስላል ቀላል የኪያር ወይም የኪዩከምበር የሰላጣ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ አድርጉ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።